ኪሩ ቢሆነኝ ይባላልው የአዲስ ዋልታ ቴሌቪዥን ባልደረባ ነኝ ኮይሽ እጅግ ተወዳጅ የሆነ የአዲስ ዋልታ ቴሌቪዥን ባልደረቦች በሙሉ የሚሳተፉበት የስነ ጽሁፍ ዝግጅት ነው እንደዚህ አይነት የስነ ጽሁፍ ዝግጅቶች በጣም ያጓጉኝ ነበር ከተማው ላይ የተለያዩ አዳራሾች ላይ ይዘጋጅ ስለነበር እንደዚህ አይነት ቦታዎች ላይ መገኘት መሳተፍ ስራዎችን ማቅረብ ያጓጓኝ ነበር ይሄ ነገር ታዲያ መሻቴን መፈለጌን አይቶ ደግሞ እዚሁ ሚዲያችን ድረስ መጥቷል በርካታ ባልደረቦች የስነ ጽሁፍ ስራዎቻቸውን ግጥሞቻቸውን ሙዚቃዎቻቸውን ትወናዎቻቸውንም ያቀርቡበት ስለሆነ እጅግ የሚያጓጓ ነው እንደተለመደው በዚህኛውም ዙር ተሳታፊ ሆኜ የራሴን ስራዎችም እንደገና ከሌሎች ሳነብም ካገኘኋቸው ሐሳቦች ማካፈላችሁ ነው የሚሆነው ከኮይሽ መሰናዶ ላይ ስራዎችን ይዤ ቀርባለሁ እዛው እንገናኝ ሁለት ግጥሞች አሉኝ አንደኛው እጅግ የምንወደው ገጣሚና ደራሲ በእውቀቱ ስዩም በቅርብ በሞት የተለየነን የአንጋፋውን የስፖርት ጋዜጠኛ የታሪክ ማህደር ተንቀሳቃሽ ቤተ መጻሕፍ ያለን መንጠራውን ጋዜጠኛ ገነነ መኩሪያ ሊብሮን ሞቱን እንደሰማን እንደው እሱን የሚገልጽ ነገር ብለው ስላልመጣልኝ የማለዳን ጉርጉሮ ሚል በእውቀቱ ስዩም አንድ ግጥም ጽፎ አገኘውና ግጥሙን ከጻፈው ቆይቷል ግን ምናልባት የገነነ ሊብሮ መልክ ደግሞ ሊያሳይ ይችላል ብዬ ስላሰብኩ ነው የማለዳ እንጉርጉሮ በእውቀቱ ስዩም አንዳንዴ ደግሞ ጎህ ቀዶ አብሮኝ ያደረው ደወል ከራስጌ ተጠምዶ ከወፍ ቀድሞ ሲያመልጠኝ ነክቶ ባህል የሚል መርዶ ብትት ብዬ ደንብሬ ግማሽ ፊቴን ትራሴ ውስጥ ቀብሬ እኮ ዛሬም እንደ ወትሮ ከአውቶቢስ ወደ ቢሮ ከኬላ ወደ ኬላ ዛሬ በግንባሬ ወዝ ልበላ እሺ ከዚያስ በኋላ እያልኩ ስሞግት ልቤን መልሱን እያመለከተኝ ይህን ያህል ነው የታከተኝ ጉዞዬ ካዋላጅ እቅፍ እስከ ገናዦች አልጋ በአራት እግር ተጀምሮ በአራት ሰው ሸክም የሚዘጋ መንገዴ መንገድ እየሳበ ትንሹ ዳገትም ለትልቁ እያስረከበ እንደ ሀረግ ስጎተት እንደ ጥንቸት ስፈጥን ምን ሽልማት ታሰበልኝ ይህ ልፋቴን የሚመጥን እያልኩኝ ሳውጠነጥን አንዳንዴ ደግሞ ሲመረኝ እንደ ለማዳ ፈረስ ሞትን በፉጨት መጥራት ሲያምረኝ ዛፉን የተቀማ አሞራ በኮረንቲ ምሰሶ ላይ ቤቱን በአዲስ መልክ ሲሰራ ማሯን የተዘረፈች በየአበባ ውስጥ ሰማራ አይና እንዲህ ይላለው ራሴን በራስ አጽናና ሺ ጊዜ ብትራቀ ቃላት መርጠህ ብትገጥም ከዚህ አሞራ አታንስም ከዚች ንብም አትበልጥም ተፈጥሮ ትግልን እንጂ የድል ዋስትና አትሰጥም ድካም ነው ይላል ሁለተኛው ግጥም ራሴ የሞነጭር ኳስ ነች ጅምላዬ ትላለች ትራስ ላይ ከቀሩት የጸጉሮችሽ ዛላ ከተንጠባጠበው የላቦት ሽታ ካንቺ ንጹህ ገላ ወቅጬ ቀይጬ የሰራሁት ሽቶ እኔም ብቻ ማርኩ አፍንጫዬ ቀርቶ ወይ ለንግድ አልሆነ ደንበኛ አልሳብኩበት ወይ ወረቴን ሽጬ ሌላ አላዘዝኩበት ያንቺ ነው ጠረኑ ያንቺ ነው ትዝታው ይዞረኛል ሁሌ ንፋስ እያማታው ለከሰረው ሽቶ ተርፎ ከመውደዴ እኔው ነኝ አምራቹ እኔው ነኝ ሸማቹ እኔው ነኝ ነጋዴ ይላል Thank you.